ውዶችዬ እንዴት አላችሁልኝ? ይሄው ቀጣዩን ክፍል ይዤላችሁ መጥቻለሁ። ቤተሰባችን ያልሆናችሁ ሰብስክራይብ ማድረግ፣ ቪዲዮቻችን ቫይራል እንዲወጡ ላይክ ማድረግ፣ ከዛ በተጨማሪ ደግሞ በተለየ ሁኔታ እኛን ማበረታታት የምትፈልጉ ካላችሁ ደግሞ በቪፒኤን በማየት ማበረታታት ትችላላችሁ። ሲንደሬላ በህፃናት መጽሐፍ ላይ የምናቃት ህይወቴ ከሞላ ጎደል ከሷ ጋር ይመሳሰላል። አላጣሁ ሰው ከጓደኛዬ ጋር በዚህ መንገድ መሄድ አለበት? ለገባሻ? ኡፍ ስልችት እኮ ነው ያለኝ። ሴት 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 ያታችን ሰርግ ላይ አሁን የምትገባውን ሴት ማንንም ቶ ማንንም ወስዳታል። ቆይ ችግርሽ ምንድነው? ገንዘብ ነው? ስራዬ ከፍለኛል። የእንጀራ እናቷ ትክክለኛ አባቷን ታገኝላታለች። ሁሉንም ወደ ጉዞ ይዛቸው ሄደች። ዩሚን በጣም ድብርት ውስጥ ስለነበረ ለመሄድ እንኳን ከእንቅልፉ መንቃት አልፈለገም ነበር። ታዲያ በእንቅልፍ ልቡ ነበር ይዘውት ሄዱት። ሄጂ ዩሚንን በጣም ተወዳለች ከልጅነቷ ጀምሮ። ታዲያ መዋኘት አትችልም። እሱን ስለሚያውቁ ሃውስ ትገባለች። ታዲያ ከውሃውም ያድናታል። አሁን ያንገታ ብሏ ጠፍቶ በጣም ተጨንቃ ነበር። ታዲያ ያንገታ ብሏን ያፈላልጋታል። ካገኘሁት የሚያልኩትን ታደርጋለሽ? አዎ ቤቴን አጸዳልሃለሁ፣ ልብሴን አጥብልሃለሁ። አይ ልሂድ በቃ። እሺ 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 የፈለከውን አደርጋለሁ። ታዲያ ገላዋን ስትታጠብ እንደ ድንገት እዛ ክፍሉ ሲገባ ያያታል። በዚህም በጣም ይተፋፈራሉ። ሁሉም ተሰብስበው ጌም መጫወት ይጀምራሉ። ሁሉም ይሰክራሉ። ሄጂ በጣም ተወዷለች። ድሮ ስማቸውን የጻፉበት ቦታ ተወስዷለች። ጂውን ያው በስከር መንፈስ ሃውንን ይስማታል። ከእንቅልፏ እንደተነሳች መጀመሪያ ያስታወሰችው ነገር እሱን ነበረ። ታዲያ በጣም አፈረች። ምን እያሰበች እየተራመደች እያለ ተወድቃለች። ሁሉም የመወደቅ ድምጽ ሲሰሙ ወደ እሷ ይሄዳሉ። ከዛ በክራንች መሄድ ትጀምራለች። አያትየው የውስጥ ደዌ በሽታ አለባቸው። በሰርጀሪ ወጥቶ ከዘመዳቸው አንዳቸው ለግሰዋቸው እንዲታካላቸው ይነገረዋል። ሁሉም ነገር እንዳልተፈጠረ ነው። እኔ ልርዳሽ። ምንም አይደለችም እኮ። እኔ ልርዳሽ። እኔ አልፈልግም። ተው እኔ እረዳታለሁ። ሁሉም ይንከባከባት ጀመር። ቢንጂ በደንብ አራበኝም። ቆይ ደህና ነሽ? ሰክሮ ስለነበረ ማታ የተፈጠረው ነገር ምንም እንደማያስታውስ ነገራት። እሱ ግን ያስታውስ ነበር። ከካንግ ሰው ጋር አብራ ሆና እንደ ድንገት ፎቶ ተነስተ ነበር። ያ ፎቶ ድረገጽ ላይ ለቀቃል። ታዲያ ፍቅረኛው እንደሆነች መወራት ጀመረ። ይሄን ሲሰማ በጣም ይናደዳል። በሂዩሚን እንደዚህ አይነት ወሬ ስለተወራባት ድጋሚ ይሄን ብትሰማ ስሜቷ እንዳይጎዳ ፈርቷል። ጂውን አብራት ፎቶ ሁላ ተነስተው ነበር። ካንክሶው ለምን ለሷ እንደሚሳሳ ያቅም። ቆይ ለምን እንደምሳሳላት? ያን ጊዜ ሲስማት የለበሰው ልብስ ከሰራተኛዋ ታግሎ ይቀበላል። ቆይ ምን ሆኚ ነው? ያን የተፈጠረው ነገር ማስተዋሻ ፈልጌ ነው። ከሂዩሚን ጋር እንዲያያት አይፈልግም። ጸጉሯን እየታጠበች ትወድቃለች። ታዲያ ጸጉሯን እሱ ያጠዋታል። ተው ተው አታሳምመኝ፣ እያሳመምከኝ ነው። ሄጂ ከሂዩሚን ክፍል ትወጣለች። ታዲያ ያለቀሰች ነበር። ጂውን ይሄን ሲያይ በጣም ይናደዳል። ቆይ ምን አርገን ያስለቀስካት? በቃ አረፉ ዩሚን፣ እኔ ካንተ ረፍት ፈልጋለሁ። አንተ ደግሞ በጣም ተሳስብልኛለህ። ስለዚህ ካንተ ጋር መሆን ይችላል? ይሄን ልሰጥ ፈልጌ ነበር። ሄጂን በጣም ተወዳታለህ። ስለዚህ ሁለታችሁ አብራችሁ ሆናችሁ ይውልሽ። ሊወዳት እኮ ይችላል ግን ከድሮ ጀምሮ ከወደዳት ምናልባት አሁን ሌላ ሴት ወዶ ሊሆን ይችላል። ሁሉ ብቻውን ነው የሚሆነው። ከሄጂ ውጪ አጠገቡ ያለው እኔ ነኝ። ታዲያ እኔን እኔንማ ይወደኝም እንዴ? ታዲያ ሶሻል ሚዲያ ላይ ሰዎችን ማማከር ጀመረች። አንድ ሜሴጅ ተላከላት። አናጁ ባንቺ ምንም የማይናደድ ከሆነ ይወድሻል ማለት ነው። ታናደደው ጀመር። ውይ ይቅርታ። ውይ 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 አሸራቶኝ እኮ ነው። በጣም ይቅርታ። ክፍሉ ገብታ ዘበራረቀችው። መሞት ትፈልጊያለሽ? ምን አረኩ? ቆይ ለምንድን ነው የምትጮህብኝ? አሞኝ የለ እንዴ? የምትጫወችበት ሰው የለሽም? ከሌላ ሰው ጋር ትጫወች። ካንግ ሰው አዲሱ ዘፈኑ ሊወጣ ነው። ታዲያ እሱ ሃውንን በጣም ወዷታል። የመጀመሪያ አልበሙን ሰጣት። ለሷም ዘፈን ዘፍኖላት ነበረ። ጂውን ስለጮኸባት ብሎ ኬክ ይዞላት ይመጣል።
አመሰግናለሁ። አያትየው አዲስ ያገባት ሴት የሴክሬታሪው እናት ናት። ታዲያ ይሄንን ማንንም ማያቀም ነበር። ሁሉም ቤት የለም። ሆስፒታል ይዟት መሄድ ጠፋ። ታዲያ ጂውን ይዟት እንዲሄድ ነገረችው። ዶክተሩም ሙሉ ለሙሉ እንደተሻላት ነበር የተናገረው። ነግቢ አልሄድም ነየ። ታዲያ ይዟት አሪፍ ቦታ ይሄዳል። ያዝናናት ጀመረ። የምትዩ ነገር አለሽ? አዎ ለተናገር ስትል ስልክ ይደወላል። ሄጂ ነበረች። ወዲያው እንሂድ ብሎ ወሰዳት። እዚህ ጋር አውርድሽ። አዎ ሄጂ ትጠብቃለች። ታዲያ የሄጂን እቃ ይዞ መጣ። አባቷ ችግር ላይ ስለሆነ የምትኖርበት ቤት የለም ነበር። እሱ ቤት ያስገባታል። ጥሏት ስለሄደ በጣም ተናዳለች። ዩሚነ ለሄጂ ስሜት አለው። ታዲያ ከጂውን ጋር ሲያያት ደስተኛ አይሆንም ነበር። ሃውንም ሄጂና እሱን አንድ ላይ ስታያቸው ደስተኛ አትሆንም ነበር። ሄጂ በጣም ቆንጆ ስለሆነች እንደሷ ለመልበስ አሰበች። ታዲያ እሷ በሌለችበት ልብሷን እየወሰደች ትለብስ ጀመረ። ምን ነው? ዛሬ ለየት ብለሻል። የሄጂ አባት ችግር ውስጥ ገብቷል። ማንንም ብትጠይቅ ሊረዷት ፈቃደኛ አልነበሩም። ታዲያ ሂዩሚን ይረዳት ጀመረ። አባቷ ይላከላትን ደብዳቤ ሰጣት። ሄጂውንም ቁልፍ እንዲያቀብል ነገረው። ታዲያ የምትሰራበትን ቦታ ሂዩሚን አዘጋጅቶላት ነበር። ታዲያ ጂውን ቁልፉን ሰጣት። በዚህም በጣም ደስተኛ ሆነች። ሊክሳት በመኪና ሊያዝናናት ጠየቃት። አይ አልፈልግም። ታዲያ ልብሷን እየለበሰች አጥባ ልታስቀምጥላት አስባ ነበር። ነገር ግን ልብሷ አልደረቀም። ታዲያ ይቅርታ ጠይቃት የሷን ልብስ ሰጠቻት። ታዲያ ከሻወር ስትወጣ ዩሚን ሃውን መስላው እሷ ጋር ሄዶ ማውራት ጀመረ። ጸጉርሽን እኮ ማድረቅ አለብሽ ከመብላትሽ በፊት። ይቅርታ ሃውን መስለሽ ነው። ታዲያ አባቷም ከሷ ብር ፈልጎ ይመጣል። ታዲያ ግን ስለ እናትየው መጥፎ ነገር ነበር ሲናገር የነበረው። በዚህም በጣም ትናደዳለች። ሃውን ሄጂና ጂዮን ያላቸውን ግንኙነት ስትጠይቃት አብረው እንደሆኑ ነበር የነገረቻት። በዚህም ግራ ተጋብታለች። ነገሮች ተደራረቡባት። እሱ ቤት ልክ እንደገባ ይፈልጋት ጀመረ። አስጨነቅሽኝ እኮ ምን ሆነሽ ነው? አባቷን ጠርታ ታገኘዋለች። ታዲያ ቦርሳዋ ውስጥ እሷ ዞር ስትል ገንዘብ መፈለግ ጀመረ። ምንም ገንዘብ አላገኘም። ጂዮን ገንዘብ እንደሰጠው ስትሰማ ትናደዳለች። ታዲያ እናቷ እንደሱ አይነት ወንድ ልትወድ እንደማትችል ነግራው አባቷን ትተዋዋለች። ሂዩሚን ሄጂን ከሌላ ወንድ ጋር ሲያያት በጣም ይናደዳል። ሂድ ከዚህ። ትናንትና አብራት የነበረችዋ ሴት የት ሄዳ ነው? ምን እየማገጥክ ነው እንዴ? ታዲያ አዝናናት፣ ስጦታም ሰጣት። ውስጡ ግን ባዶ ነበረ። ላንቺ ያለ ስሜት ነው። ውስጡ አይስክሪም ነበር ግን ቀለጠ። ስሜት ያለኝ ለሄጂ አይደለም ላንቺ ነው። ህይወቴ ውስጥ ስለመጣሽ አመሰግናለሁ። ታዲያ ከካንግ ሶው ጋር የነበራት ፎቶ ተለቀቀ። በዚህም ጂውን ይናደዳል። ታዲያ ለሄጂ ስቶርና እቃውን የገዛላት ሂዩሚን እንደሆነ ነገራት። ለሃውን ከመጀመሪያ ጊዜ ጥሩ ስላልሆነላት ይቅርታ ጠየቃት። አብረው ምግብ ሰሩ። ሁለቱ ሲተቃቀፉ ሰው ያያል። ታዲያ ሴክሬታሪው እንዳያይ ብሎ ይጋርደዋል። አያትየው ከሷ ጋር ግንኙነት የፈጠረ ካለ እሷ እንደምትባረር ተናግረው ነበር። ሄጂ ሃውንን ይቅርታ ደብዳቤ ጽፋላት ትሄዳለች። ይቅርታም የጠየቀቻት ስለ ጂውን የማይሆን ነገር ስለነገረቻት ነበር። ታዲያ ይህንን ደብዳቤ ሂዩሚን ያየዋል። እሷን መፈለግ ይጀምራል። አያትየው ሁሉን ነገር ይደርሱበታል። ከእሱ ጋር ግንኙነት ስለፈጠረችን በጣም ይናደዳሉ። ታዲያ ከቤትም እንድትወጣ ይነግሯታል። ከቤት ከወጣች ግን ገንዘቡን እንደሚሰጧት ነገሯት። ሂዩሚን ሄጂ ላይ እንደዚህ የሚሆነው ድሮ ልጅ እያሉ ከሁለቱ ሌላ አንድ ጭማሪ ጓደኛ ነበራቸው። ታዲያ 10 ዓመታቸው እያለ ሂዩሚን እያየ ልጁ መኪና ይገጫል። ታዲያ በዚህም በጣም ያዝናል። አያትየው ሆስፒታል ይገባሉ። እሷም ልትሄድ ወሰነች። ሲንደሬላ ኒውን ኩዌል እየተሰማኝ ነው። አንተ ልዑሉ ነህ፣ እኔ ደግሞ ሰራተኛዋ። አያት ሰርጀሪ ሊያደርጉ ነው፣ ስለዚህ መሄድ አለብኝ። አያትየው ሰርጀሪ ካላደረጉ እንደሚሞቱ ሴክሬታሪው ለልጆቹ ይናገራሉ። አያትየው በሌሉበት እናትየው ልጇን ልትሾም አሰበች። ነገር ግን ለአያትየው የሚመሳሰል ለጋሽ ጠፋ። ጂኑ ምርመራ አላደርግም ብሎ ነበረ። ታዲያ ድሮ ወደሚኖርበት ቦታ ተመለሰ። እናትየውም ልጇን ለመሾም ብላ ስብሰባ አካሄደች። ሃውንም ሄዳ ለአያትየው መለገስ እንዳለበት መከረችው። በዚህም ሀሳቡን ቀየረና አያትየውን ለማየት ሄደ።
تيست سيادرك يسو دم يمسع السلال يكرتا ميانك عند تيجي سلفكر كلش واكش هتيجي تاو ناگرگن اسو سرجری مادرگو بزو چگری فتر بیتن مکنه هاتوم یاندان ده مرفیو چالر جی کل بیت تا دیاگن اسو منم سهنگر اگر نبری فرمو وندم موچوات اگو نبرو کانگ سوون که هاون گواد دنیا گاری کرار روال یعنی ایهون نگر لی متبه گو بزارد لوم کمجم مرم رو تان نبرو بینیم هنچنگ نتبه کشالو تا دیا به زیم تتار رگو یعنی هبلشن ساگه انتزیل شال منیو تین دمت تساکی نگرشی نبره ابرنگ زین نسالف اون منوتا تا دیا که اسپیتال دبک آتا سوت دارلچ کسر جری ستنک آبر ری کالون کو اندات دینک گدشی منالشی او دهلو تا دیا درجتون دای ورس هیومین یا چالون نگر یاد رگه نبرم. سر جاری گبو. مرچ آم مدرگ تجمره. لیجو آم مرچ آید رگو لهیومین نبرم. اناتی یون بزی بیت آمتن نده دلچ. آیاتی یو که سر جاری نگو. اسو گن آلارجی سلن نبره بیت. او ماوست گویه. سیکریتاریوم لیاتی یو ملکک اصدتو که زاد رجت ودا. آیاتی یو که جیونگار یالاتن گنی یونت ماک اومه. اندال لبات کنگرات بحالا اسو اسو مرد اگنزب سلال مرد اشتاده سدو یاسات دکات آباد آگن چگروستی گوایل تاری انجران نتون انجراه تو متتو گنزبیت ایج قاتل بعضیم لاباتی یو ستل عاتی یو اگر ربول لاتن سمت من نت اسمام مات کسر جری نگا و دبیت مهیده سیفل لگات گن علاجنیاتم اسوم آباد آن سوت آج تاری آمینگر لایت آبگات لمن آلم تاشم سنگا علا یوشم هسپیتال آبر ریح مهون تیزازی نبره استندمو فت سمیلو عتوشی گنزب نیم رد کرد لراسیسل لودفیتیسل گپهایدل انتان الفلگ. واکش تی. ولتو اندلای ابراهونو. اسپیتال هاون ابراهون برد. تاری از سو بدم بالتر داتم نبرم. یه تفت درون نگر کانگسون بدم باسر دو. بزیم تنش لب بوتر گاگا. عیاتی یون هیدوی انگراتوال. سات چوم سوانت آرود. بنم برش کزی اصلاح یونی می منایش. سو لمنم نگر کم نگر مایستی مثل نگر کم بد آم نزونه سوورچن بد آم این کباب کوال یه حسگ اینجال یا بزوسی توش کابیدم بد آم رومانتیک نه کانگ سونس سو لب بد آم کنن سلسو بد آم اسوال این کباب کوال سل عالم منم قد مایستی مثل نگر کن ل عالمی تله یام ملکا کتالو یا یامیلیانر یا لج لج مهونم کباب نه دل جیونس سو یاو گنزب سلاس فلگین سونال مرد کم ماندم سعیون انشین این کسی تلاییت ودبیت من ملز کفلش تیالش یه هاون النات یه جونن النات لامادان ستیل نبری متچو نگر کنال تساکر لاتم ولتون موتو انگه تابلو یه جونن النات نبره بلی جنت آچاو یه ناتو چاچوک ابر اندلای نبری تدرگو بزیم ولتو اندلای آورستاو تدستاو نبرم تاری آبادی یه خلول نگر لسوی نگرال. یوم مینه نگن یچو. یوم مینه من دات ششگن نان دات دبگ. لسن می تو آوده فیز موت آتن دال لباس نگرات. ست اوتا ست دات. چامانه پره. آده رگه چو. آبادی یوم من دت توت آنه گرات. ست توت آم جیون نبره گن یچو. یوم مینه مجم مره گزار لسن چامانه پری ست دات. تاری آسون چامانه در رگه چ. لکن دسین داری لان چامانه درگا لعولانه گن یچو. قلبه تارگر لات. اسوام مارگر چلت. کانگسوه یه هاون گودینگ کرربات بزرگ کرتر دالدچ سیکریتاریوم سرالکو یه مارشال آرت اصلت این هونه تا دیا هیومنم هیدو اسکازاری لادر رگون نالان کششونه گری کرتاد ایگم عیاتی یوم لناتی یوی کرتاد رگولت تا دیا اندین درگوی رگ چاچو هاون نبرد هیومین النا هجی اندلای هیدو بگودینگ چو مسل بته تکلوزاف آب واسکم مدولت هلو ماندلای دستنیا هونو